ህወሓትን የፈጠረው ማህበረ ገስገስቲ ብሔረ ትግራይ ወይም አገብት ትግራይ ላይ የነበረውን ብሔራዊና መደባዊ ጭቆና በሀገር ደረጃ ለመታገል ድርጅት አቋቋመ። ማገብት ደርግን ለመታገል ምዕራብ ትግራይ የሚገኘውን የደደቢት በረሃን መረጠ። የካቲት 11 1967 በ11 ታጋዮች በአምስት ብረትና ጩቢያዎች የተመሰረተችና በሁለት ወራት ውስጥ ብዙ ደጋፊዎች በማፍራት ከነብረታቸው ለመታገል የመጡትን ጨምሮ ከ25 ብረት በላይ የታጠቁ ሰዎች የነበሩበት ድርጅት ነው። የተወሰኑ የህወሓት ታጋዮች ለስልጠናም ሳህል ከርመው ግንቦት መጨረሻ አካባቢ 1967 ላይ ነበረ ወደ ትግራይ ገብተው ደደቢት ከቆዩት ጓዶቻቸው ጋር የተገናኙት። ደደቢት የቆዩት ታጋዮች ጓዶቻቸው በሰላም መምጣታቸው ሲያስደስታቸው፣ ታጥቀውት በመጡት ብረት ግን ደስተኞች አልነበሩም። ይህም ቁጥሩ በማይናቅ ታጋይ ላይ የሞራል ውድቀት ያደረሰ ነበረ። ሶስት ታጋዮችም አንታገልም፣ በትግሉ መቀጠል አንፈልግም ብለው ተሰናበቱ። ወያኔ መጀመሪያ በትረካው ላይ ወደ በረሃ ገባን ሲል ምን ይዤ ገባሁ ነው የሚለው። አምስቱን ሰባት ሆነን ገባን ሲል ሰባራ ሽጉጥ ይዘን ገባን ነው የሚለው። ጤናማ ህሊና ያለው ሰው ለትግል ወደ በረሃ ምን ወደ ሆነ ቦታ ሲሄድ የተሰበረ ሽጉጥ እንዴት ይዞ ይሄዳል? ደህና ሽመል እንኳን ይዘ መሄድ አይሻልም እንዴ? ነገር ግን ትልቅ ወኪክታዊ አንድምታ አለው። ሰባራ ሽጉጥ ይዘ መግባት፣ ሰባራ ሽጉጥ ተኩሰ ጠላትን ባትገልበት ወይም ራስን ባትከላከልበት ታስፈራራበታለህ። አስፈራርተህ ትዘርፍበታለህ። ሲቪል ማህበረሰብን፣ ባንክን ወዘተርፈ ትዘርፍበታል አስፈራርተህ። ማገብት ለፍልሚያ ዝግጅት በሚያደርግበት ወቅት አንዱ መሰረታዊ ችግር የትጥቅ ትግሉ የሚመራበት በሰነድ የሰፈረ የፖለቲካ ፕሮግራም አለመኖሩ ነበረ። የአንድ የፖለቲካ ድርጅት ወሳኝ መለያም የትጥቅ ትግል ማካሄዱ ብቻ ሳይሆን የሚመራበት የፖለቲካ ፕሮግራምም መኖሩ ነው። የፖለቲካ ድርጅት ትግል ከመጀመሩ በፊት በጥናት ላይ የተመሰረተም፣ በመስራች አባላቱ የጸደቀ ፕሮግራም ከሌለው ደግሞ መሰረታዊ ችግር ይፈጠራል። የህወሓት መስራቾች በወቅቱ ትግራይን በመገንጠል ራሷን የቻለች የትግራይ ሪፐብሊክ ለመመስረት ቆርጠው የተነሱበት ስለነበረም ስለ ኢትዮጵያ ታሪክ ማንነትና መጪው ዕድል የሚያሳስባቸው ጉዳይ አልሆነም። እንዲያውም አንዳንዶቹ ከዚያም አልፈው የትግራይ ጉዳይም የቅኝ ግዛት ጥያቄ ነው ለማሰኘት ኢትዮጵያ የምትባል ሀገር አልነበረችም፣ ይቺ ዛሬ ኢትዮጵያ የምትባለው ሀገር የዛሬ 100 ዓመት በአጼ ምኒልክ መሪነት በአማራው ገዢ መደብ ተስፋፊነት ልዩ ልዩ ብሔረሰቦችን በመጨፍለቅ በኃይልና በአመፅ የተፈጠረች ነች ይሉ ነበር። አንደኛ ኤርትራ የኢትዮጵያ ቅኝ ግዛት ናት። ሁለተኛ ደግሞ ትግራይ ነጻ ሀገር የነበረች ለዓላዊነቷ አስከብራ በነጻ የምትኖር የነበረች ሀገር በአጼ ምኒልክ ተወራ የአማራው ቅኝ አገዛዝ ሆነች። ሶስተኛ አማራ የሚባለውን የትግራይ ህዝብ ጠላት ነው። በአራተኛ ኢትዮጵያ ምኒልክ የፈጠራት ሀገር ወሮ የፈጠራት ሀገር ስለሆነች ይህች ሀገር ጠፍታ ተሰርዛ ብሔር ብሔረሰቦች የራሳቸው መንግስት፣ እኛም የራሳችን መንግስት፣ ኤርትራም ነጻ ወጥታ ይኸው በዚህ ነው የምንታገለው የሚል አቋም ነበር። ማኒፌስቶ ተብሎ እንደ ሰነድ የቀረበው መርሃ ግብር ትግሉ ከተጀመረም ከአንድ ዓመት በኋላም በ1968 የካቲት ላይ ሲሆን ለተራው ታጋይና ለህዝቡ የደረሰው ግን ሚያዝያና ግንቦት ላይ ነበረ። ይህ ፕሮግራም የረቀቀውና የጸደቀው በጉባኤ ወይም በአባላት ስብሰባ ሳይሆን በነበረው አመራር ብቻ ነበረ። ህወሓት በትግራይ ልሂቃን በ1967 የተመሠረተም የአንድ አካባቢ ድርጅት ነው። ስሙም እንደሚያመላክተው የትግራይ ነጻ አውጪ ድርጅት ነው። ለህዝብ እይታ ብዙም ሳይበቃም ቶሎ የተደበቀው ማኒፌስቶአቸው በግልጽ እንደሚያመላክተው ትግራይን ከኢትዮጵያ ገንጥሎ የትግራይ ነጻ መንግሥት ማቋቋም የሚል እንደሚገኝበት ዛሬ የአደባባይ ምስጢር ነው።
ማኒፌስቶ የተጻፈው በድርጅቱ ውሳኔ ይሁን አይሁን ለማሳየት ትንሽ ቢያስቸግርም አረጋዊ በድርጅቱ ውሳኔ ሳይሆን ጠባብ አስተሳሰብ ባላቸው ባንዳንድ የድርጅቱ መሪዎች ብቻ ነው ብሎኛል። በህዋት አመራር አካላት አካባቢ ያንን አስተሳሰብ የሚያራምዱ ሰዎች እንዳሉ አከራካሪ አይደለም። ብሔራዊ ትግል ብዙ አደጋ አለው። እኛ ጠልቀን ያላየነው ያኔ ማንም ሊጠቀምበት የሚችል የትግል መርህ ነው ብሔራዊ ትግል እና ወደ ፈለገው አቅጣጫ ሊዘምት ይችላል። አንድ ሁለተኛ የስሜት ጥያቄም ያይልበታል። ባህላችን ተረገጠ፣ ክብራችን ጠፋ፣ እንደዚህ የመሳሰሉ ስሜት ነክ የሆኑ ነገሮች ቀስቀሶች ሊኖሩ ይችላሉ። አንዳንድ ሰዎች እዛ ድርጅት ውስጥ የነበሩ ወደ ፈለጉት አቅጣጫ ወስደው እስከ መገንጠል ድረስ እንሄዳለን ብለው በአንድ ወቅት በጽሁፍም በማኒፌስቶም አጽፈው ያወጡበት ሁኔታ ነበረ። ግን ያንን ስንነቃበት እንዲቆም አድርገናል። ከመጽሐፉ ወይም ከዛ ከአጀንዳቸው ላይ ተነቀለ እንጂ ልባቸው ውስጥ ነበረ። ዛት ሷይ 77 ዓመተ ምህረት እነ ዶክተር አረጋዊን አፈናቅለው እነ ግደይ ዘርአጽዮንን አፈናቅለው እነ ተክሎ ሀዋዝን ገለው እነ ወርቅነህ ሀጎስን ሌሎችንም ትልልቅ ኢትዮጵያዊ ማይንድ የነበራቸውን ገለው ወደ ስልጣን የመጡት በማናውቀው ጊዜ በማናውቀው ሰዓት ባላሰብነው ሰዓት ማርክሲስት ሌኒኒስት ሊግ ትግራይ የሚል ቡድን ተፈጥሮ ይሄ ማርክሲስት ሌኒኒስት ትግራይ ደግሞ በቀጥታ በአዲስ መሪዎች የተሞላ እዚህ ግቡ የማይባሉ በእድሜያቸውም በአስተሳሰባቸውም በትግራይ ጉዳይ እውቀታቸውም ደግሞ እዚህ ግቡ በማይባሉ ሰዎች ማርክሲስት ሌኒኒስት ሊግ ትግራይ ወይም ማሌሊት አንዳንድ ሰዎች ማፊያና ሌባ ሊግ ትግራይ ይሉታል። ማፊያ ሌባ ሊግ ትግራይ እና ተመሰረተ። ይህንን ቡድን ከተመሰረተ በኋላ በጠቅላላው በድርጅቱ ውስጥ ከፍተኛ መናጋት ተፈጠረ እና አቶ አባይ እና አቶ ስዩም መስፍን በዋናነት ደግሞ የዚህ እንትን አቀንቃኞቹ እነሱንም የገፋፉ እና አቶ ስብሃት ነጋ እና አቶ መለስ ዜናዊ ናቸው። ሁሉም ቢሆን ክህደት የሚጀምረው ከራስ ነው፣ ከባለቤትነት ነው። ወያኔ ኢትዮጵያን ከመካዱ በፊት የትግራይን የኢትዮጵያዊነት ታሪክ አስቀድሞ መካድ ነበረበት። ከምኒልክ በፊት ኢትዮጵያ የምትባል ሀገር አልነበረችም ሲል ያዜ ዮሐንስንና የራስ አሉላን ትግሬነትና ኢትዮጵያዊነት በመካድ ለመነሳት ሲንደረደር ነው። ያዜ ዮሐንስን ኢትዮጵያዊነት ሌላው ሳይክድ ከትግራይ የወጣው ወያኔ እሳቸውንና እሳቸውን ከኢትዮጵያ ጋር የሚያያይዘውን ሰንሰለት መካዱም እንኳን የትግራይን ህዝብ መሬቱንም የሚያሳዝን ነው። ይሄ ደደቤት የተመሰረተው ድርጅት ሁለት ባህሪ ባላቸው ሰዎች የተመሰረተ ድርጅት ነው። እውነተኛ የወያኔ ዓላማ ይዘው የተሰለፉ ሰዎች ነበሩ። ከመሰራቾች ውስጥ እውነተኛ የህዝብ ልጆች ነበሩ፣ በቅንነት ወጡ። በሸር የወጡ ደግሞ ጸረ ወያኔ ኃይሎች ነበሩ። እነዚህ ሸረኞቹ ግን እኛን መጠቀሚያ አድርገው ለራሳቸው የተለየ አመለካከት ይዘው የሚመጡ ኃይሎች ስለነበሩ ነው። እኛ ስለ ደርግ መፍረስ፣ ስለ ስርዓት መመስረት በምናስብበት ወቅት እነሱ ደግሞ ስለ ግላቸው ቡድን መፍጠር፣ ስለ ጓደኞች ማበጀት፣ ከእኛ የምንጠላበት ሁኔታ ስለ መፍጠር ነበር የሚያስቡ። ስለዚህ የተለያየ ፓራላል የሆነ ጉዞ ነበር የምንሄደው። በዚህ መልክ ጉድ አረጉ። ታህት የትጥቅ ትግል በጀመረበት ወቅት ፕሮግራም ብቻ ሳይሆን ህገ ደንብም አልነበረውም። ይህ በመሆኑም ድርጅቱ በተመሰረተ የመጀመሪያዎቹ ወራት አመራር ላይ ተቀምጠው የነበሩት ግለሰቦች ያሻቸውን ይወስኑ ነበር። የአባላቱ መብት በህገ ደንብ አለመረጋገጡም ላፈናም በር ከፍቶ ነበር። በህወሓት ውስጥ ብዙ ጸረ ዲሞክራሲ የሆኑ ስራዎች ወይም ርምጃዎች መወሰዳቸው የሚካድ አይደለም።
በህዝቡ ላይ በተለይ በሀብታም ገበሬዎችና መሳፍንት እየተወሰደ የነበረው ጸረ ዲሞክራሲያዊ እርምጃም በምርኮኞች አያያዝ የህዝብና የታጋዮችን አስተያየት በማስተናገድ ረገድ ብዙ ዲሞክራሲያዊ የሆኑ እርምጃዎች ነበሩበት። በቲፒኤልኤፍ ያለ ህግና ስነ ስርዓት እንደኛ የመሰለ ታጋይ እንጂ ለነሱ ለአመራሩ አይነካቸውም። በዚህ ጊዜም ያልተጨማለቁ አመራሮች አሉ። ግደይ ዘራጼን ክብሩ እንደጠበቀ ነው የወጣው። አልተጨማለቀም። ወዲያና ወዲህ አላለም። አረጋው በርህም ደስም አልተጨማለቀም። እውነቱ ለመናገር ሌሎችም አሉ። እንግዲህ ሱል ማለት ወይንም ገሰሳ የለ ማለት ትግራይ ውስጥ በወቅቱ አንድ በጣም ኢምፖርታንት የሆነ ፊገር ነው የነበረው። እንደ እውነት ለመናገርም ከሆነ ይሄ ህወሓት ታሃት የሚባለውን ድርጅት የፈጠረ ሰው ነው። እንግዲህ ወደ በረሃ ሲወጡ እሱን ተማምነው ነው የወጡት። እነዚህ ያው በሸር ወጡ ምላቸው የገሰሰ አየለን ፖፑላር መሆን የገሰሰ አየለ ተመንጥቆ መውጣትን አልተዋጠላቸውም እና ተንኮል መቆፈር ጀመሩ። ከእሱ ጋር አብረው የሚሄዱ ገዳይ ስኳዶች አዘጋጅተው መንገድ ላይ ይዘውት ከሄዱ በኋላ በደንብ በተጠና መንገድ የኢዱ ጦር ጋር በዛን ጊዜ ጦርነት አልተጀመረ። ሆን ተብሎ የኢዱ ጦር በሚመጣበት መስመር እንዴት ተደረገ? ሆን ተብሎ ተኩስ ተከፈተ። ገሰሰ አየለ እዛ ተገደለ። የራሱን ሰዎች ጭምር ይበላል። በረሃ በነበሩ ጊዜ የገደሏቸው ብዙ ሰዎች ሲናገሩ ሰምታችሁ ይሆናል። እኔ ካስታወሳችሁ አላውቅም፣ ደርግ ሊወድቅ ሁለት ዓመት ሲቀረው አብርሃም ያየህ የሚባሉ ሰው ኢትዮጵያ መጥተው ለሁለት ዓመት ሌክቸር ይሰጡ ነበር። አብርሃም ያየህ ይናገሩት የነበረ ነገር ሙሉ በሙሉ ምድር ላይ ሰርቷል። ኢትዮጵያ በሚቀጥሉ ዘመናት ለረጅም ጊዜ ጦርነት ውስጥ ሊያስገባ የሚችልና አንድነቷን ከከባድ ፈተና ላይ የሚጥል መሆኑን በማስረዳት አሁን በእኛ ስም በሚደረግ እንቅስቃሴ ጭራሽ ከኢትዮጵያ ሕዝብ ጋራ የመረረና የከፋ ቅራኔ ውስጥ እንዳንገባና ታላቋ ኢትዮጵያ ነው የሚለው ታላቋ ኢትዮጵያ ብሎ መናገር እንደ ወንጀል ነው። አባይ ኢትዮጵያ ይህ የቲፒኤልኤፍ የህዝባዊ ወያኔ የተጋድሎ ሓርነት ህዝብ ትግራይ አመራር አንደኛ ጎሰኛ ነው፣ አድላዊ ነው። በኢትዮጵያ ውስጥ ይንቀሳቀሱ ከነበሩ ድርጅቶች ዘንድ ተቻችሎ አብሮ መታገል የሚል እምነትና ተግባር አልነበረም። በግንባር ገርሊ ሓርነት ትግራይ ላይ የተወሰደው የማጥፋት እርምጃ ኢዲሞክራሲያዊ ነበረ። ኢሃፓም አገር በቀል ፓርቲ ነውና ከትግራይ ውጡልን፣ ለትግራይ ጉዳይኛው ተጋሯለን በማለት ትግራይም አገራቸው መሆኑን መካድ ጠባብነት የወለደው አስተሳሰብ ነበረ። ምንም አይነት የትግራይ ድርጅት ትግራይ ውስጥ እንዲኖር አይፈልጉም። ከነሱ የተለየ አስተሳሰብ ያለው ሰው እንዲኖር አይፈልጉም። ብቻቸውን ይዘው ለመውጣት የፈለጉት ነው። እና ከ1967 እስከ 1968 መጨረሻ የሽሬ ልጆችን በሙሉ ጨረሷቸው። ከዛ እየቀጠለ መጣ። 1969 መጀመሪያ ላይ ድርጅቱ በደቡብ በአጋሜ ክልቶ ላሉ እንደርታ ራያ ልጆች እና ቴምቤል ልጆች ዶሚናንት ሆነ። እና በዛን ጊዜ ደግሞ የነበሩ ልጆች በጣም ምርጥ የሆኑ አድቫንስድ ብሬን የነበራቸው በጣም ጂነሶች፣ የሚጠይቁ የሚናገሩ የሚያሳምኑ ልጆች ነው የነበሩት። ይህን ለመምታት አምስቱን አውራጃዎች አጋሜ፣ ክልቶ ላሉ፣ እንደርታ ራያ፣ ቴምቤንን ነጥለው እነዚህ ሰዎች አንጻር አሻአ ተነስተዋል። አክሱም ሽረ አድዋ የሚለውን አሻአ የሚሉት አንጻር እንግዲህ ስብሐት ሰራዊት ሰብስቦ ነው አውራጃዊነት ድርጅታችን ውስጥ አለ ነው ያለው። ሊታገል የወጣ የህዝብ ልጅ በተገኘበት መታረድ ሆነ። አጋሜ፣ ክልቶ ላሉ፣ እንደርታ ራያ፣ ቴምቤን በግፍ ታረደ። የተያዘ ማህላዊ ወያኔ ሄዶ ግማሹ ከነ ህይወቱ የተቀበረም አለ። በ1977 ድርቅ ወቅት የህወሓት መሪዎች ለትግራይ ህዝብ የመጣውን እርዳታ በሱዳን ውስጥ ከፍተኛ የድለላ ችሎታ ያላቸውን ሱዳናውያን ደላሎችን በመጠቀም ለሱዳን ነጋዴዎች በመሸጥ በቢሊየን የሚቆጠር ዶላር አግኝተው ነበረ። የትግራይ ህዝብ በረሃብ እንደ ቅጠል እየረገፈ አስክሬኑ ቀባሪ አጥቶ የጅብ ቀለብ በሆነበት በዚያ ወቅት ለ15 ቀናት በቀጠለው የማለልቲ ምስረታ በዓል አከባበር ከፍተኛ ወጪ ይወጣ ነበረ። ለቅድመ ዝግጅት 300 ከብቶች ለእርድ ቀርበዋል። በየቀኑ ሁሉም ጉባኤተኛ ጠዋት አምባሻ በስጋ ጥብስ፣ ምሳና አራት በነጭ ጤፍ እንጀራ፣ የተለያዩ የስጋ ወጥ አይነቶች፣ የታሸጉ ፍራፍሬዎችና አትክልቶች እንደ ልብ፣ የዶሮ አይን የመሰለ ጠላ ይቀርበላቸው ነበረ። እንኳን ሽምቅ ተዋጊ የአንድ አገር ሀብታም መንግስት ወጪውን አይችለው። በጣም ከሚያሳዝነኝ ነገር
ድርቅ ለድርቅ ወይም በድርቅ ለተጎዱት የትግራይ ሰዎች የሚመጣው እርዳታ በገፍ የሚመጣው እርዳታ በካርቱም አይናችን ያያየ ዘይቱ መቆሎ ስንዴው ድቀቱ ጨርቁ ኒትሪሽስ የሆኑ ምግቦች ቫይታሚንስ ምናምን ያላቸው ብስኩቶች ለሱዳኖች ሲሸጡ አይተናል። በአይናችን ነው ያየነው። ፎቶግራፍ ተነስተው በተለመነ ገንዘብ በተገኘ ሀብት ደግሞ ፓርቲ ነው የተመሰረው። በዛ ገንዘብ ነው በተሸጠው ዱቄት በተሸጠው ሀብት ሰዎችን መግዛት ተቻለ። ድርጅቱ ውስጥ ይሄ አቅልጥ የሆነ ፔቲ ቡርዥዋ ነው እስከበርቲ መግዛት ተቻለና ፓርቲ መመስረት ተቻለና ማጭበርበር ተጀመረ። Most people happy to see the rebels here? Most... No, absolutely no. We are in prison. We have no democracy. Yeah. We are under the gun. Decision to let in the TPLF and occupy Addis Ababa and grab state power was tragic and inexplicable. How an ideologically intoxicated, ethnically narrowly based guerrilla force headed by a radical Stalinist with no experience to raise and administer a family, let alone administer a country of 50 million people, should be asked to march in and assume state responsibility is beyond me to comprehend, and I ask for divine intervention. That must be the first time when a self-declared Stalinist is sanctioned by the United States to take over state power. The upshot of all these decisions and actions is to seriously compromise Ethiopia's fundamental interests. And the country is saddled now with a Stalinist regime which is just as repressive as Mengistu Haile Mariam's. ጊዜው ስለመሪዎቻችን ሲነገረን ከነበረው ዘገባ ስንነሳም ሰባዊ ገጽታ ያለው ፖለቲካ መምራትንና ዲሞክራሲ የማስፈንን ባህሪ በወያኔ መሪነት ከሚሽከረከረው የሽግግር መንግስት ለመጠበቅ እንደማይቻል ተረድተናል። በጉልበትና ሬሳ በመረማመድ ወደ ስልጣን የወጡ ይልቁንም የባላንጣዎቻቸውን ብቻ ሳይሆን የወዳጆቻቸውንም ህይወት ለዚህ ግብ የሰው ሰዎች በስልጣን ላይ ለመቆየት ሲሉ የማንንም ህይወት መስዋዕት ከማድረግ ወደ ኋላ አይሉም። ስራፈት እስረኛም ሟች ጭቆናም የወቅቱ የኢትዮጵያ ፖለቲካ ሱቆች በቀላሉ የሚያቀርቡት ቃ ሆኗል። ይሄ አስተሳሰብ አሸናፊ ሆኖ ኢትዮጵያዊነትን አሸንፎ 4 ኪሎ ገብቶ መንግስት ይሆናል ህገ መንግስት ይሆናል ብለን አልጠበቅንም። ጊዜያዊ ሽፍታ የሚጠፋ አስተሳሰብ ነው። ምክንያቱም የትም የሚያደርስ አስተሳሰብ ስላልሆነ ይሄ አስተሳሰብ 4 ኪሎ ገባ። ይሄ በጣም የሚያሳዝን ነገር ነው። አሁንም እናየው የዚያ ውጤት ነው። አሁን የሆነው ነገር ሁሉ የዚያ ውጤት ነው። ያን አስቀድመን አይተነዋል። ብዙ ሰው አይቶታል። ብዙ ሰው ፈርቶታል። የፈራነውም የጮህነውም ለዚህ ነበር። One ethnic group dominated political system. The Ethiopian military was dominated by Tigrayans. So you had essentially a minority run regime. Over the long run that sort of regime is one of our most dangerous warning signs for genocide. What Melas did was a kind of divide and rule strategy in which he would divide one ethnic group from another and so forth and then, you know, keep power in that way. በሽግግሩ መንግስት የሰባዊ መብት ሁኔታዎች እየዘቀጡ ሄደዋል። ተቃዋሚዎችን ማሰር፣ እስረኞችን ለፍርድ ማቅረብን ማጓተት፣ ጋዜጠኞችንና ዋና አዘጋጆችን ማሳደድ፣ በፍርድ ሂደት ውስጥ ጣልቃ መግባት እየጎላ መጥቷል። በርግጥ ኢትዮጵያ በአፍሪካ ቀንድ በፖለቲካ እስረኞች ብዛት ቀዳሚውን ቦታም ሳትይዝ አትቀርም። የሆነውም ኢትዮጵያ ላይ ይህ ነው።
ምጣኔው ተቀመጠለ፣ የትምህርቱ ስርዓት ወገቡን ተመታ እና በአጠቃላይ ማህበራዊ ህይወታችን፣ አገራዊ ህይወታችን በሙሉ እንዳልነበረ ነው የሆነው። የስበር ሰውር ጨብስ ኦክሲ ስርዓት ነው የወያኔ ስርዓት። 27 ዓመት ያሳለፍነው ሀገራዊ ምረት በዚህ አርማው ሰባራ አርማው የተገለጸ ነው። ህወሓት የአዲስ አበባን ወይም የሸዋን መንግስት ሲረከብ የስግብግብነት ፍልስፍናን ነው ስንቅ ያደረገው። ህዝብ ዳር እስከ ዳር ሰላም ከፈጠረልን ሰርተን ከወደቅንበት እንነሳለን ብሎ ሲጠብቅ የፖለቲካ ሽኩቻውን አስቀደመ። ሌላውን ሁሉ እንደማቀፍ ሰፊ ህዝባዊ መሰረት ያለው መንግስት እንደማቋቋም በየአቅጣጫው ማግለልና መኮነኑን ተያያዘው። በኢትዮጵያ መንግስት ሲባል ብቻ ለመብላት እንጂ ኃላፊነትን ለመጋራት እንዳልሆነ በማረጋገጥ የበሰበሰውን የፖለቲካ ስግብግብነት የአደባባይ መመሪያው አደረገ። ህወሓት ከተማ ሲገባና ስልጣን ሲቆጣጠር ምን አይነት የኑሮ ልዩነት ሊከሰት እንደሚችል መገመት አልቻለም ነበረ። በከፍተኛ እርከን የተመደቡት ታጋዮች ዘመናዊ መኪና፣ የተንጣለለ ቪላ፣ ዳጎስ ያለ ደሞዝና የሥራ ማስኬጃ ጥቅማ ጥቅም ሲያገኙ፣ አብዛኛው ዝቅተኛው በተለይ ከገጠር ትግሉን የተቀላቀለው ታጋይ አነስተኛ ደሞዝ እየተሰጠው ኑሮውን መግፋትና ቤተሰቡን መምራት አቃተው። በተለይ የቤት ቁሳቁስ፣ ልብስና ሌላ መነሻ ንብረት ያልነበራቸው በርካታ ታጋዮች በሚያገኙት ደሞዝ ምን ማድረግ እንደሚችሉ ጨንቋቸው ነበረ። በዚህ መንገድ የህወሓት ታጋይ በሀብታምና ድሃም ተከፋፈለም። ድመት የገዛ ልጆቿ እንደምትበላው የህወሓት አመራሩ ታግሎ ለዚህ ያደረሳቸውን 36,000 ታጋዮች ነው ይበላው። አንዲት ሴት የተናገረችውን አስታውሳለሁ። ሴት ታጋይ ነች። 3 ጣቴ ተቆርጧል። እድሜ ለእናንተ አባይ ፀሐዬ በስም እየጠቀሰች ነው የምትናገረው። ድሮ ድንጋይ ተንተርሰን ነበረ ስንዋጋ የነበረው። ዛሬ እናንተ ዶላር ትንተራሳላችሁ፣ እኛ ደግሞ መሬት ወድቀናል። እኔ የገዛ ገላይን ሸጬ ነው የምኖረው። የሚያሳዝኑኝ ወንዶቹ ናቸው አለች። ስፔሻሎቹ እነሱ ታጋዮቹ ልጆቻቸው፣ ቀጥሎ በጋብቻ በአምቻ ከነሱ ጋር እና ካድሬዎቻቸው፣ ከዛ ውጭ በጥቅም የሚተሳሰሩት ከገጠር ትናንትና አውጥተው ዛሬ ሚሊዮኔን ያደረጉት የራሳቸው የጥቅም ተጋሪያቸው። ከዚህ ውጪ 7 ልጇ በረሃ የሞተባት ሴት 7 ልጆቿን አጣ። አንድ ነጠላ ሳትቀይር 27 ዓመት ኖራለች። ንጹህ ውሃ ሳትጠጣ ሴፍቲ ኔት በወር 12 ኪሎ ስንዴ እየጠበቀች ኖራለች። የኢህአዴግ ወያኔ መንግስት እንደ ደርግ ሙሉ በሙሉ በአፈና አገሪቱን መግዛት እንደማይችል በማወቁና የውጭ እርዳታ ለማግኘት የዲሞክራሲ ፍርፋሪዎችን ለህዝቡ መልቀቅ ወይም ማቅረብ እንደሚገባው ስለገመተ በተለይ በአዲስ አበባ የተወሰነ የጋዜጣ ማተም፣ የግል የፖለቲካ ድርጅቶች ማቋቋምና በመጠኑም መሰባሰብን ፈቅዶ ነበረ። ጋዜጣችን በሳምንት 2 ነው የሚወጣው። ከሚወጣው ዘገባ በኋላ የስልክ ማስፈራሪያዎች አሉ፣ በመኪናም ክትትሎች ይደረጋሉ። ሲደርሱኝ የነበሩት ቴክስቶች ምንድን ናቸው? ዛቻ፣ ማስፈራሪያ ነው። አሁን ከምሰራው ስራ እንድታቀብ ነው። ያው ያስታውቃል፣ ከየት ይሄ ሜሴጅ ከየት እንደሚመጣ ይታወቃል። የመንግስት ሰዎች ናቸው፣ ያው የደህንነት ሰው እንደሆነ ያስታውቃል። This has been a regime of extreme repression. If you take other aspects of their violations of human rights, they have also been extreme. They have passed laws restricting the rights of journalists. More journalists have been jailed in Ethiopia than in any other country in the world. ህወሓት በቂም የተመረዘ የስልጣንና የሀብት ሽግሽግ ላይ በማተኮር ብቻ ለአገሪቱ መነሳትና ተሐድሶ የሆኑ ዘንድ ተማሪዎችና አብዮታውያን ያራምዷቸውን መርሆዎች ረጋግጦ ጭራሽ ባልተጠበቀ ሁኔታ የጭቆናና የቀን ጅብ መንግሥት መሠረተ። ጣሊያን ከአገራችን ከተባረረበት 1933 ዓ ም ጀምሮ በፖለቲካ ትርምሶችና እንቅስቃሴዎች ሲናጥ የኖረው ሕዝብ የደረሰበትን የንቃት ደረጃ ሊመጥን የሚችል ሥራ መሥራት ቀርቶ ህወሓት ዘመን የሻራቸውን የአመፅ አገዛዝና ተራ ዘረፊያን በመላ አገሪቱ ዘረጋ። በመሃሉም በጥሬው የሚያራግባቸው የብሔሮች እኩልነትና የመገንጠል ነጻነት የህወሓት አመራር ቡድን ማጭበርበሪያ ሆነው ቁጭ አሉ። ኢትዮጵያን እንደ አገር የጠላህ እንደገና ደግሞ መምራት አትችልም። አሁን የነበረው ሁኔታ ይሄ ነው።
አገር ግንባታ አልነበረም ቢዚ ነበሩት አገር ማፍረስ ላይ ነው ብሄር ከብሄር ስታናክስ ዘር ከዘር ስታናክስ ሃይማኖት ከሃይማኖት ስታጋጭ ነገ ይሄ ታይም ቦምብ እንደሚፈነዳ ያወቅ እንደዚህ የምታደርግ ከሆነ ያንተ አጀንዳ ይሄን አገር መምራት ነው መምራት አይደለም ያንተ አጀንዳ ይሄ አገር መበተን ነው ስለዚህ ህወሓት ስልጣን ላይ በነበረበት ጊዜ አክት ሲያደርግ የነበረው አንድን አገር ለመግዛት ለመምራት በዛውም ደግሞ አንድ ቀን ከመሪነት ቦታ ላይ ቢወርድ በዛውም አብሮ ለመኖር ነው ያለም እንደ ሞሮፍ አንድ ልክ እንደ ኮሎኒያል ማይንድ ሴት ይሄን እንደ ተያዘ አካባቢ እንደ ተያዘና ተበዝብዞ መገዛት ከተቻለ ድረስ እንዲገዛ ከዛ በኋላ ደግሞ አምልጬ አንድ ቦታ አገባለሁ አይነት ሐሳብ የነበረው ነው የሚመስለኝ ፋክቱም ይሄ ነው። በኢትዮጵያ ያለውን የጉቦና የመንግስት ሀብት ዘረፋ ሁኔታ የመንግስቱ የዜና ማሰራጫዎች ሳይቀሩ በየጊዜው የሚገልጡት ስለሆነ ወደ ዝርዝሩ መግባት አስፈልጋ አይሆንም። በመንግስታናት ላይ ሆነው የህዝብ ጉዳይ ሳይሆን የግል ጎጆአቸውን ይቀልሳሉ። በሌሎች ሀገሮች የሃይነቱ አሰራር ስሙ የቀን ሌብነት ነው። በኢትዮጵያ ግን አብዮታዊ ዴሞክራሲ ይሰኛል። መቀሌ ውስጥ አፓርታይድ መንደር ይባላል። አፓርታይድ መንደር ያለው የመቀሌ ህዝብ ነው። አንዷን ካሬ ሜትር በ35 ሳንቲም ገዝተው ቪላ ሰርተዋል። ልጆቻቸው አሜሪካን ሀገር ውስጥ ሜሪላንድ ውስጥ ቤት ገዝተው የናጠጠ ኑሮ ኬት አጥተው ነው 100,000 ዶላር መኪና ነው የሚነዱት። እና ብዙዎች ለሞቱለትና ጥቂቶች የበለጸጉበት ግን በትግራይ ህዝብ ስም የሚነገደው የህወሓት ትግል በከፊል ይህንን ይመስላል። ከተማም ከገቡ በኋላ እኮ ቤተ ክህነት ብትሄድ አቡነ ጳውሎስ አሉ። 4 ኪሎ ቤተ መንግስት መለስ አለ። የሁለት ወንድማቾች ልጆች ናቸው። አቶ ስባት ነጋ የመለስ ክርስትና አባት ነው። መቀሌ ቤተ መንግስት ስትሄድ ደግሞ አለቃ ጸጋ አለ። ቅዱሳን ነጋ የስባት ነጋ እህት ነች። ከ45ቱ የቲፒኤልኤፍ አመራር ውስጥ እኮ በአድ አለ ብትል ወይ ለይስሙላ ብለው የእንደርታ ልጅ አስገቡና የስባት ነጋ ፋሚሊ ነው የሚያገባው። ወይም በእንደዚያ የተቆላለፈ ካልሆነ አያስገቡ። እና ቤተ ክህነት 4 ኪሎ ቤተ መንግስት አጼ ዮሐንስ ቤተ መንግስት መቀሌ የስባት ነገሩት ነው። እንዴት ተቆልፎ የተያዘ ነው ቲፒኤልኤፍ ማለት? አንድ ካምፓኒ እኮ ነው። አሁን የፖለቲካ ድርጅት ነው ማለት አትችልም። አንድ አሃዳዊ ቤተሰብ ነው። ጄፍ ዊንተርስ የተባለው የኖርዝዌስተርን ዩኒቨርሲቲ ኢኮኖሚስት ባደረገው ጥናት ዓለም ባንክ ለአፍሪካ መንግስታት ካበደረው ብቻ ቢያንስ 100 ቢሊዮን ዶላር ተሰርቋል። ለኢትዮጵያ የተለገሰው 30 ቢሊዮን ዶላር በሙሉ ተሰርቆ ከሀገር ሸሽቷል። የሰረቁት ባለስልጣናትና ደጋፊዎቻቸው ናቸው። በኢትዮጵያም ከፍ ያለም ከርዳታ የሚገኝ የውጭ ምንዛሬ በሌብነትና በኮንትራት በተደለዘ የንግድ ልውውጥ ወዘተ ቢያንስ በአመት 3 ቢሊዮን ዶላር ወደ ውጭ ይሸሻል። እስከ 2014 ብቻም 25 ቢሊዮን ዶላር ከኢትዮጵያ ህዝብ ተሰርቆ ወጥቷል። አመራሩ ይህን ሲያደርግ በኢትዮጵያ ዘላቂነት እምነት የሌለው ያስመስለዋል። በሀገሪቱ ዘላቂነት የሚያምን መንግስት የሚያስበው ለወደፊቱ ነው። በአፍሪካ ተሞክሮ ላይ ጥናት ያካሄደው ዲያሞንድ በነጻነት ቤት ወይም ፍሪደም ሃውስ ተቋም መደባ ላይ በመመርኮዝ የአፍሪካ መንግስታትን 4 ቦታ ይመደባቸዋል። ሊበራል ዴሞክራሲ፣ የምርጫ ዴሞክራሲ፣ የይስሙላ ዴሞክራሲና አምባገነናዊ አገዛዞች ናቸው። ይሄ የዴሞክራሲ ምሁር ኢትዮጵያን የመደባት በይስሙላ ዴሞክራሲ ምድብ ሲሆን በዚህ ምድብ ውስጥ የሚገኙ ሀገራት ባህሪያትም ዓለም አቀፍ ደረጃን ያልጠበቀ የመድበለ ፓርቲ ምርጫዎችን ለስሙ የሚያካሂዱ እንደሆነ ያብራራል። የነዚህ አይነት ምርጫዎች ሚናም ባንድ በኩል አምባገነን የሆኑ ገዢ ፓርቲዎችን ስልጣን ላይ እንዲቆዩ ለማመቻቸት ሲሆን፣ በሌላ በኩል ደግሞ ፍላጭ ቆራጭ አገዛዞች በህዝባቸው ፊት በተለይም ባለም አቀፍ ማህበረሰቦች ፊት ተቀባይነት እንዲያገኙና የተሻለም ገጽታ እንዲኖራቸው ለማድረግ የሚደረጉ ጨዋታዎች ናቸው። When Malaz was alive or when he went to the bush, he went with an organization called Tigray Liberation Front to liberate a section of a country, not to liberate Ethiopia. So when Males was alive, charming to the West, brutal to the Ethiopian, saying that a lie on war on terror, he's terrorized his own peoples, saying that economy growth is booming, saying that economy growth booming, just ask other Ethiopians that who have been displaced from their land. For the last 12 months, the Ethiopian Muslim Brothers was protesting just to be choose
the leaders who can preach them. The Ethiopians deny them, they've been protesting. Peacefully, the government want to divide them and say that the Ethiopian Muslim are radical extremists. And I say they are not. The Muslim, and as a Christian and Ethiopian, we don't share faith, we don't share land, we share blood. And the blood cannot be taken away from us. We are one people. Melesa Zenawi is in fact destabilizing the Horn of Africa. Melesa Zenawi is not helping the Horn of Africa. He is getting into Sudan now to get help from Southern Sudan to fight the Gambella people resistance against land grab. Our peaceful struggle in Ethiopia have no right to protest. The Senegalese have the right to protest to change their government. Ethiopians are not allowed to come on the street and to say anything about the government. ወያኔም ያለፈው ሁሉ ወንጀለኛ ነው የተሰራው ሁሉ ስህተት ነው አገሪቱ ራስዋ ወንጀለኛ ናት ይላል ስለ ነጻነትና እኩልነት ስለ ፍትህና አንድነት ያለው ግንዛቤ ራስዎ አዲስ ነው አዲሱ ታሪክ ከየት እንደተቀዳም ቲዮሪውም ከየት እንደተወሰደ አይገባኝም ፍላጎታቸውና ያለው ሐቅ አብረው ባለመሄዳቸው ሐቁን የመለወጥን ስልት መከተላቸው ብቻም ይገባኛል ወያኔም ልክ በስልጣን ላይ ከተመሰረተበት ጊዜ ጀምሮ በቆየበት ጊዜ ባደረጋቸው እንቅስቃሴዎች የኢትዮጵያን ታሪክ ለመበረዝ ለማጥፋት ለመከለስ ሞክሯል። ህዋት ትልቁ ችግሩ ምንድነው? የተፈጠረበትን ወይም የተመሰረተበትን የጠባብ ቡድን ይዞ በኢትዮጵያን ትልቋን ኢትዮጵያን በዛ በጠባብ ጥብቆ ውስጥ ይዞ ለመግባት ነው የሞከረው። ችግሩም የሚመነጨው እዛ ላይ ነው። ምክንያቱም ኢትዮጵያ ውስጥ የሚኖሩ ብዙ ህዝቦች ናቸው። ብዙ ህዝብ ነው ያለው። የተለያየ አመለካከት ነው ያለ። የነሱን ብቻ ተቀብሎ የሚሄድበት ምንም ምክንያት የለውም። ወያኔ አገዛዝ ሰው ነኝ ማለት ቀርቶ ኢትዮጵያዊ ነኝ ማለትም እንኳን አስቸጋሪ ሆነ። መሰረታዊ ክህደት ላይ ደርሰናል። በእነዚህ አመታት ውስጥ ብዙ ሰዎች ማንነታቸውን አጋልጠዋል። የኢትዮጵያዊነቱ ፈተና ከባድ ነበር። ጎሰኛነት በኢትዮጵያዊነት ላይ ነግሶ የያንዳንዳችንን የተመነዘረ ማንነት በጉልህ አሳይቶናል። የኢትዮጵያ ሰንደቅ ዓላማ ጨርቅ ተባለ። ኢትዮጵያ የምትባል ሀገር የለችም ብትኖርም የመቶ ዓመት ታሪክ ብቻ ያላት ናት ተባለ። የአክሱም ሐውልትም ሆነ የአክሱም ታሪክ የትግራይ ብቻ እንጂ የሌላው አይደለም ተባለ። እኔ የምከተለው አብዮታዊ ዲሞክራሲን ነው። ለኢትዮጵያ የሚበጀው ይሄው ነው። ሌላው ኢትዮጵያን ለጥፋት የሚዳርግ ነው በሚል አመለካከት ሌሎችን አስወግዶና ስልጣን ለብቻው ተቆጣጥሮ መከላከያም ፖሊስ ደህንነት ጋውጭና አስፈጻሚ እንዲሆን ተርጓሚ አካላትን በስሩ ይዞ ያስተዳደረም ይሄው 20 ዓመት አሰረው። የፓርቲ ከፍተኛ አመራር የበላይነት የቡድን ወይም የግለሰብ አምባገነንነት ማዕከላዊ ዲሞክራሲ የሚባለው አሰራር ከላይ እስከ ታች ድረስ ጥብቅ አደረጃጀት ለሌሎች የፖለቲካ ኃይሎች እስከነጭራሹ በራ ለመክፈት ትክክለኛው ነኝ ብቻ ነኝ የሚል ክፉ እምነትና ሌሎችን የመጨቆን ባህሪ እነዚህ ካቢዮታዊ ዲሞክራሲ ከሶሻሊዝምና ኮሙኒዝም የቀሰማቸው ስልቶች ናቸው። ዲስካሽን የምታረግበት ስርዓት የለም በትፒኤልኤፍ። ቁጭሎ በመተማመንና ሐሳብ በመግላለጽ አይደለም በስድብና በማግለል የሚከዳ አካሄድ ነው ያለው። ስለዚህ ይሄን የማግለል አካሄድ ይሄ የስድብ አካሄድ ለኛ መፍትሄ የሚያመጣ መንገድ አይደለም። አሁንም ራስን ለመደበቅ የሚደረግ ያለ ዘዴ ነው። ይሄን ራስን ለመደበቅ የሚደረግ ዘዴ ህዝቡን እያሰባሰበ ኢንክሉድ ያደርገው ወደ አደጋ እንዳይመራው ፍራቻ አለኛ። ባገሪቱ በሞላም በህዝብ አስተዳደር ላይ የሚቀመጡ ቁንጮሽ መኞች የሚመለመሉት በአብዛኛው ከህዋት ነው። ኢኮኖሚውና የመንግስቱ ግምጃ ቤት በአብዛኛው ከህዋትና ተለጣፊ ድርጅቶቻቸው መሪዎች ወይም ከጥቂት ተንጠልጣዮቻቸው ጋር የተቆራኙ ወይም በግል ባቋማቸው የንግድ ተቋሞች እየተመዘበሩ ነው። ህዋት ኢህአዴግ ማናቸውም አይነት የህዝቡን ህይወት የሚነኩትን መገናኛ ብዙሃኑን፣ የትምህርት ስርዓቱን፣ የንግዱን ህብረተሰብ፣ ፍርድ ቤቶችንና የህግ አስፈጻሚ አካላትን በግሩ ረግጦ ይዟል። As a regime, as you know, Ethiopia is the mother of all problems. For example, dividing groups using by ethnic politics, blocking opposition access to public media, and a continued land grabbing and massive displacement, especially continued repression and the killing. The Maoist strategy of the ruling party, what they call revolutionary
democracy. In this democratic centralism, fusion of party in the state is allowed, fusion of between party in the state is allowed, undermining separation of power is allowed, using the party to own a business empire is the business empire is allowed. In fact, no independent institution is allowed in the country to function properly in the democratically. No independent institutions. So you go to the court, you go to the parliament, you go to the army, you go to the police, you go to the civil administration, even you go to the media and the ombudsman. All are controlled by one party. የአዲስ አበባ ዩኒቨርሲቲ ማህበረሰብ በታጋይነታችን በለልታ ይቀበልናል ብለው የተጠበቁት የኢሃዴግ መሪዎች ያንን በማጣታቸው እስከዛሬ ድረስ ጭካኔ ተሞላባቸው ርምጃዎችን ሲወስድበት ኖሯል። ከአርባ በላይ ምሁራንን ማባረር፣ ዩኒቨርሲቲውን የማያውቁትን ሰዎች በዩኒቨርሲቲው ላይ መሾም፣ አስተዳደሩን በካድሬዎች እንዲያዝ ማድረግ ወዘተም ዩኒቨርሲቲውን ከሀገሪቱ ምሁራንና አምባነት በማውረድ ከሌሎች ጋር እንዲስተካከል ለማድረግ የታሰበው ከዚሁ አኳያ ይመስለኛል። የኢጣሊያ ፋሽስትና ወያኔ የሚመሳሰሉበት ነገር የተማሩ ሰዎችን ማሳደዳቸው ነው። ሌት ተቀን እየተገፋን እየተዋከብን ለእስር እየተፈለግን በሄድንበት ቦታ ሁሉ የሚከተለን አንስ ቢባል ሁለት ሁለት ሰው አለ። በሽታናቀው ከዛ በኋላ ግን በሆነ ርቀት ዞር ስትል የምታየው ሰው ተመሳሳይ ነው። በሆነ ርቀት ጠየቀኑና ሆነ ብለው ነው ላለመታየት ይሽል ነበር። ሞከርን ሳቀተን እንግዲህ ያገራችን መዲና አዲስ አበባ ውስጥ ሰርቼ መብላት ካልቻልኩኝ እስቲ ደሞ ወደ ተውልድ ሀገሬ ልሂድና አርሼል ብላ ብዬ ወሰንኩ። ዘገር ሌላ መልቲ ፓርቲ ሲስተም ተቋቁሞ እንዳሉት እሱ ገበሬ ውስጥ ገብቶ ፋይዳ ያለው ለውጥ የሚያመጣ ፓርቲ አይኖርም ሰው ይላል አይኖርም። ምክንያቱም እንዳይኖር you make sure that it doesn't exist. You have been successful so far, you will be for the next 20 years, I give you. I'm not a fortune teller, then I can see it. እና አሁን ልል የምችለው እኔ እንደ ትንሽ ትል እዛ ውስጥ እንደሚንከባለል አንድ helpless የሆነ creature ለልም ይችላል ነው ለዚች ሀገር ፌት በርሶ ቁጥር ስላለን ቅንነቱ እንዳይለየው ብቻ ነው። ምን እንደሚሉኝ አሁን አውቃለሁ ሳይነግሩኝ። ስለዚህ አይንገሩ ምንም ነገር አትስጠኝ መልስ ያልሁበት ምክንያት በተጭበረበረ መንገድ ሰውየው መልስ መስጠት የፖለቲካ መልስ መስጠት ስለሚችል ነው ስለሚያስመስል ነው ሁልጊዜ ያስመስላል። እኔ ፖለቲከኛ አይደለሁም የዚህ ሀገር መፍረስ እየፈረሰ ነው ብዬ ስለማምን ያ የሚያሳስበኝ አንድ ተራ የዋህ ተቆርቋሪ ያገር ተቆርቋሪ ኢትዮጵያዊ ነኝ እና የፖለቲካ መልስ የፖለቲካ ሰጥ አገባ አይደለም የኔ ዓላማ። ይሄ ኦነስት የሆነ ኦፒኒየን ነው። ህወሓት ገና ከጀምሩ አንድን ወገን በሚናገረው ቋንቋ ፈርጆ ጣላታችን ነውና ከመድረገጽ መጥፋት አለበት ብሎ በማኒፌስቶ የደነገገም የተለያዩ ህብረተሰብ ክፍሎችን ፈርጆ ኦሮሞ ጠባብ አማራትም ክህተኛ ደቡብ የስብና መሸርሸር አለበት ወጣቶችና አደገኛ ቦዘኔና የጎዳና ላይ ነውጠኞች መምህራንን ዋልጌዎች ኡስታዞችንና ገዳማውያንን አሸባሪዎች ለመብት የሚታገሉ ወገኖችን ጸረ ሰላም ጸረ ልማት ጸረ ዲሞክራሲ የሻቢያ ተላላኪዎች ኦነጎች የአርበኞች ግንቦት ሰባት አባላት የቀለም አብዮተኞች ወዘተረፈ በማለትና በመፈረጅ በአደባባይ የሚሳደብ በጠራራ ፀሐይ ዜጎችን በስናይፐር ያለ ፍርድ የሚረሽን በእስር ቤቶች አሰቃቂ ግፎችን የፈጸመ ነው። ከማን ጋር ይመሳሰላል? ማን ተምሳሌት አለው? እኔ ከማንም ጋር
ከማንም ጋራ ላመሳሰላቸው አልችልም። ወያኔ የካሃዲ ካሃዲዎች ናቸው። እንዴት አንድ አገር ለመስፋፋት ሌላውን ለመያዝ ሲዋጋ እንጂ አገር ለመበታተን እንዴት ይዋጋል? እንዴት አገርህን ለመበታተን ትነሳለህ? ጠቅልለህ መግዛት ነው እንጂ። እነዚህ መበታተን ነው የያዙት። እነዚህ ማይ መጨረሻ ክፉ ፈረንጆቹ ኢቭል የሚሏቸው ናቸው። በፍጹም ተምሳሌት የለባቸው። ማርክሲዝም ሌኒኒዝም ጨርሶ ኮም አጠገባቸውም አልደረሰም። ማሊሌት ብለው የለ ምንድን ነው እምንትን የሚሉት አጠገባቸው አልነበረም። ተመሳሳይ የላቸውም። ማርክሲዝምም አይደለም፣ ሌኒኒዝም አይደለም። ትንሽ ከናዚዝም ጋር ይገናኛል። ናዚ ደግሞ ከዚያ የሰፋ ነው። እነዚህ ራሳቸው ናቸው። ልናወዳደራቸው የምንችል ማንም አገር ውስጥም ሆነ አገር ውጭም ሁቅ የምናመሳስላቸው እኔ አላገኘሁም። ሰው ከሩቅ ሲያየው የትግራይ ህዝብ አይንቀሳቀስም፣ ተቃውሞ አያቀርብም የሚል ስሜትና አመለካከት ሊፈጥር ይችላል። ግን የስርዓቱን አወቃቀር ካየነው አሁን እንደገለጽከው ያው ከስልጣን ከመምጣታቸው በፊት ለ17 ዓመት የሰሩበት አካባቢ ነው። ስልጣን ከመጡ በኋላም ለ21 ዓመት የሰሩበት አካባቢ ነው እና ይሄ በ5-4 ሴልስ አዋቅሮ ህዝቡን የመቆጣጠር እንትን አስፋፍተውታል እና ሌላው የሚገርመው ነገር ምንድን ነው? ለምሳሌ አዲስ አበባ አካባቢ ሰው ከታሰረ ታስሯል ተብሎ ሂውማን ራይትስ ምናምን እንደዚህ ሁሉ ይጮኻሉ። ትግራይ ውስጥ ይሄ ታስረው የጠፉ ማዕት ናቸው። ማንም የጮኸላቸውም የለም፣ የሚያያቸውም የለም። እና ህዝቡ ያልተበደለ ሆነ ማለት አይደለም፣ ግን በደሉን የሚያሰማበት መንገድ መፈናፈኛ የለም። ነፃ ማህበራት የሉም። የሴቶች ማህበራት፣ የወጣት ማህበር፣ የገበሬ ማህበር ይባል ቲፒኤልኤፍ በአባልነት ካድሬዎች የሚቆጣጠሩት አደረጃጀት ነው። ህወሓት ማለት የትግራይ ህዝብ ነው እኮ ነው አባይ ፀሐዬ ሰው አድነጋ ኤቨሪባዲ። ህወሓት ማለት የትግራይ ህዝብ ነው። ይህ አኔ ሰርት እኮ ቱ ኢንቴሊጀንስ ኦፍ ፒፕል ኦፍ ትግራይ ለእኔም ለማ እኔ ህወሓት አይደለሁም። አምኖት ህወሓት አንጸራ ህወሓት ዛሬ በጣም ነፍስ ያላቸው ልጆች እንድንውድ ሻምበል ምናምን በዚህ እንግሊዝ ሀገር ያሉ ጥሩቶ ያረት ህወሓት በዚህ ያል ትግራይ ያንስ ግን አሁን እየታገሉ ነው ያሉት። አሁን እነሱ ወያኔ አይደሉም። ወያኔማ ራሳቸው ፈጥሮ እንዳልተፈጠሩ አድርጎ የሚታሰሩትን እያሰረ የሚባረሩትን እያባ እነሱ ከኛ በላይ ከፍለዋል። ስለዚህ የበለጠ ጸረ ወያኔ ናቸው። ትግራይ ህዝብ ጸረ ደርግ ትግል ሲጀምር አንድ ሀሳብ አንድ ፓርቲ ይዞ አልተነሳም። ኢዲዩ የሚባል ፓርቲ ነበረ። የራሱ አደረጃጀት፣ የራሱ እሳቤ፣ የራሱ ምናምን የነበረው የትግራይን ህዝብ በዚህ መንገድ ከደርግ አፈና እገላግላለሁ የሚል ኃይል ነበረ። ጠርናፊት የሚባል ድርጅት ነበረ። አስተሳሰብ ያለው ክላሽ ያለው የራሱ ፍላጎት ያለው ቲፒኤልኤፍ የሚባል ድርጅት ነበረ። ተጋድሎ ሓርነት ትግራይ ወይም ታህት የሚባል ድርጅት ነበረ። ከዚያም ውጪ ኢህአፓ ውስጥ ዋነኛ አመራሮች የትግራይ ተወላጆች ነበሩ። ግማሹ በኢህአፓ፣ ግማሹ በታህት፣ ግማሹ በቲፒኤልኤፍ፣ ግማሹ በኢዲዩ ነበር ለትግራይ ህዝብ ዴሞክራሲ፣ ሰላምና ልማት የሚታገለው ኃይል አንድ ፓርቲና አንድ ሀሳብ አልነበረም። መቼ? የዛሬ 40 ምናምን ዓመት። ዛሬስ አንድ አይደለም። ዛሬ አረና የሚባል ድርጅት አለ፣ ህጋዊ ድርጅት፣ አስተሳሰብ ያለው አመለካከት ያለው የራሱ የሆነ የትግራይ ህዝብ ህይወት መለወጥ የሚፈልግና ፕሮግራም ያለው ፓርቲ። ባይቶና የሚባል ፓርቲ አለ፣ የራሱ አደረጃጀት ያለው። ሳልሳይ ወያኔ የሚባል ፓርቲ አለ፣ የራሱ እሳቤ ያለው። ቲፒኤልኤፍ አለ፣ የራሱ እሳቤ አለ። አሁን ደግሞ ኢሮብ አካባቢ አሲምባ የሚባል አዲስ ሙቭመንት ፓርቲዎች አሉ፣ እንደዚሁ እሳቤ አላቸው። ብልጽግና ውስጥ ሆኖ የሚታገሉ ትግራይ ተወላጆች አሉ። ያን የሚያክል ትልቅ ህዝብ በአንድ ሀሳብና በአንድ መንገድ በአንድ ፓርቲ ማየት ጥሩ አይደለም። ትልቁ የኢህአዴግ ችግር እውነተኛ ዲሞክራሲን፣ ሐቀኛ ፌዴራሊዝምንና ነፃ ገበያን ለሁሉም የኢትዮጵያ ህዝቦች አመጣለሁ ብሎ የገባውን ቃል ኪዳን ማስፈጸም ያለመቻሉ ወይም ያለመፈለጉ ነው።
ወያኔን መውቀስ መኮንን ማውገዝ የብዙ አመት አስራችን ሆኖ ቆይቷል። ወያኔን ማውገዙ ብቻ በቂ እንዳልሆነና የሌለውን ልብ እንዲገዛ እንዳላደረገው መገንዘብ አለብን። እንዲያውም የራሱን ህገ መንግስት ሲቀነጫጭበው ግንና ፍርድ ቤትን የጥቃት መሳሪያ ሲያደርግ በኢትዮጵያ ገበሬ በችጋር ሲቆላ የከተማ ዳሃ ሰርቶ እንዳይበላ ፍዳውን ሲያሳየው ዳሃው ለፍቶ የቀለሳትን ጎጆ ክረምት እየጠበቀ ሲያፈርስበት አደህይቶ ባይኔ አለህ ሲል አዲስና አፋኝ የህትመት ህግ ለማውጣት ሲዘጋጅ የማናለብኝነቱን ደረጃ በጣም ከፍ እንዳደረገው እናያለን። ወያኔን እንዲህ ግፈኛ ያደረገው ስለተመቸውና ስለቀለለው ነው። ማናለብኝነት ልኩን እስኪያውቅ ድረስ ያፍጣል። ስለዚህ ኢትዮጵያዊ ሁሉ አለንብህ ብሎ በቆራጥነት እንዲቆምና ጭቆናን ከምድረ ኢትዮጵያ ለዘላለም ለማጥፋት በራሳችን ላይ በማተኮር ድካማችንን ብናውቅ ኃይላችንን ለማጠንከር ይረዳናል። የኦሮሞ ወጣቶች ሲገደሉ የናታ አንጀት አላስችል ያላቸው ያማራቻዎቻቸው ወጣቶች ወይም ፋኖች በስር ላይ የነበሩ የኦሮሞ መሪዎችን ምስልና የደም ቃል ኪዳን መፈክር አደባባይ አንግበው በመውጣት የፈሰሰው የኦሮሞ ደም የኔም ደም ነው የሚለውን ድምፅ አስተጋቡ። የጥፋት ውሃ እስካንገታቸው ውጧቸውም ታዲያ ህወሓቶች ቅጥ ያጣ ዳንኪራ ይመቱ ነበረ። ህወሓት በማናለብኝነት አገዛዙ ላይ ተዘርፍጦ ዝርፊያም፣ የመብት መዳፈን፣ የህዝብ መዋረድና የአገሪቱ አጠቃላይ ማሽቆልቆል እየተያያዙ ሲጎርፉ አንድ የሚተማመኑበት ነገር ነበረ። ገና ከጠዋቱ የስለላና የጦር ድርጅቶች በእነሱ ቀጥታ ቁጥጥር ስር ስለሆኑ በህዝቡ በኩል ግብ ግብ ከመጣ አይቀጡ ቅጣት ቀጥተን ልክ እናስገባዋለን የሚለው እብሪት ወጥሯቸው እንደ ልባቸው ይቀናጡ ነበረ። ከገዢዎቹ መካከል ሁለቱ ድርጅቶች ማለትም ኦህዴድና ብአዴን የአገሪቱ ህዝብ ያነገባቸውን ጥያቄዎች ይበልጥ ተረድተው ተገቢ መልስ ለመስጠት መንቀሳቀስ ሲጀምሩ፣ በድፍኑ ተበላሽተናል የሚለው ህወሓት ግን ድሮ ጀምሮ አልፎ አልፎ ተሐድሶ እያለ የሚዘምረውን ይዞ ቀረ። በመሐሉም በይበልጥ በሁለቱም ድርጅቶች ኦህዴድና ብአዴን ውስጣዊ ጥምረትና በከፊልም በደኢህዴን ድጋፍ የጠቅላይ ሚኒስትርነቱን ቦታ ወስደው ያልታሰበ ውጤትና አቅጣጫ ቀይሰዋል። የኦሮሞና አማራ ኅብረት ማስፈለጉ በይፋ የተገለጸበትና የሁለቱ ህዝቦች ተጠሪዎች የአገር ሽማግሌዎችና ወጣቶች በባህር ዳር በተሰበሰቡ ጊዜ ወደኋላ የማይንሸራትት ታላቅ እርምጃ ሆነ። በየቦታው በህወሓት የግፍ አገዛዝ የተከፋው ህዝብ እየተነሳም ገዢዎችን ሲያራግብ በተበታተነ ሁኔታ መተጋተግ ምንም ፋይዳ እንደሌለው ተረድተው ይመስላል ሰፋ ወዳለም ኅብረትና መሰባሰብ መሸጋገር የጀመሩት። ህወሓት ኢህአዴግ ከማይወጣው ችግር ላይ የወደቀው በሁሉም አቅጣጫ በሩን ጥርቅም አድርጌ ስለዘጋው ተቀናቃኝ አይመጣብኝም ብሎ እንደተኛም የህዝብ ብሶትና ቁጣ ገንፍሎ ያለምንም አስተባባሪና አቅጣጫ ሰጪ በአንድ ቦይ ሲፈስ ነው። የሰልፉና የተቃውሞ መጠን በጦር ኃይል ጭፍጨፋና ብተና እንዲሁም በማሰርና በመግደል ሊቆም ባለመቻሉ መንግሥቱ በዘራው የግፍ ግድያ፣ ድብደባ፣ እስራትና ተራ ውንብድና ሊያጭደው የሚችለው ራሱን ከሥልጣን ማውረድ እንደሆነ መግለጽ ጀመረ። የመፍትሄው አካል ለመሆን በማሰብ በገዛ ፍላጎቴና ፈቃዴ የኢህአደግ ኃላፊነትንም ሆነ የመንግስት ኃላፊነትን ለመልቀቅ ጥያቄ አቅርቤያለሁ። Change has come to Ethiopia.
This change has a name. Abiy Ahmed. ኢትዮጵያዊነት ያስተማረን እውነታ በጊዜያዊ ችግር ተሸንፎ መውደቅን ሳይሆን ፈተናዎችን ወደ እድልና መልካም አጋጣሚ ቀይሮ ድል መቀዳጀት ነው። ስር ሰዶ የቆየውን የማንድነው የጭቆና ያፈና አገዛዝ ለመጋፈጥ የቆረጠ መሆኑ ሲታወቅ የህዝቡ ድጋፍ በጣም በተስፋም ቢሆን በምን ከፍተኛ ደረጃ ደረሰ። ኢትዮጵያውያን ስንኖር ኢትዮጵያዊ ስንሞት ደግሞ ኢትዮጵያ እንሆናለን። Abiy Ahmed. Many hope Ahmed's rise is an opportunity to turn the page on a difficult chapter in Ethiopian history. Part of his plan was to disband the old governing coalition and unify the country under a new prosperity party. But some, including the TPLF, saw that as taking power from the regions. They also saw it as a power grab by Abiy. The TPLF pulled out completely, and they're accused of doing all kinds of things to sabotage Abiy's success. What? በኢትዮጵያ የፖለቲካዊ ምንድነው ስልጣን ከፍተኛ ቦታ ከነበራቸውና እንዲያውም መሪው እሱ ነበር። ከሁለት አመት በፊት የህወሓት አመራርም አብዛኛዎቹ አዲስ አበባ እንደቀው ትግራይ ነው ያሉት። ከዛ በኋላ የሚቀሰቀሱት ቅስቀሳ ሁሉ ተለውጧል። እዛ ከሄዱ በኋላ የሚያነሱት መፈክር ይሁን የሚያቀነቅኑት ፖለቲካ ስለ ብሔርተኝነት የስለ ትግራይ ብሔርተኝነት ብቻ ስለሌላው ኢትዮጵያ እንግዲህ በዚህም በዛም የፌደራል ኃይሎች እና ሰባስባለን ምናምን ይላሉ። ይሄ ብዙም ትርጉም ያለው አይመስለኝም። መስጊድ አይፈሩም፣ መስጊድ አከብሩም፣ ቤተክርስቲያን አይፈሩም፣ ቤተክርስቲያን አከብሩም። የሃይማኖት ተቋማት እንዴት በዛ ስርዓት እንደተደፈሩ ሁሉም የየእምነቱ ተከታይ ያውቃል። ጫማ ተደርጎ የማይገባባቸውን የእምነት ቦታዎች እነሱ ክላሹን ይዘው ይገባሉ እንኳን ካስፈለገ ጫማ አይደለም። ወያኔ በቀራኒዎች የተመላ በሰባራ ነገር ጀምሮ ሰባራ አርማ ይዞ ሰባራ ፖሊሲ ይዞ አገሪቱን ሲሰብር ኖረ ነው። አሁን መጨረሻ ላይ ደግሞ ራሱን ሰብሮ ተወሽቋል። እብሪት ትዕቢት መጥፎ ነው። ውድቀትን ማስቀደም ብቻ ሳይሆን ወደ ኋላ ተመልሶ ማሰብ የሚከብዱ ጉዳዮች ያደርጋል። በይፋ በመድረኮቻቸው ላይ እኛ የምንለውን የኢትዮጵያ መንግስት ካልፈጸመ እንኳን ኢትዮጵያን ምስራቅ አፍሪካን እንበጠብጣለን። ሚስጥር እኮ አይደለም ለዲፕሎማቶች ይናገራሉ። ይሄ እና እነሱ ይፈራሉ። እነዚህ አትንኳቸው ከነካቹ አከባቢ ይታመሳል። እነሱ እኮ እንትናቸው የሚል ስም ያዙ። በጣም የሚያሳዝነው ግን ያረጀ ዝንጀሮ በወጣት የለመደውን ዝላይ ለመዝለል ሲሞክር የሚገጥመው ችግር ነውና እነዚህ ሰዎች ምንም አይነት የወታደራዊ ሳይንስ እውቀት የላቸውም። ያረጀ ሐሳብ ነው ያላቸው። በፖለቲካውም ያረጀ፣ በኢኮኖሚውም ያረጀ፣ በውትድርናውም ያረጀ። የህወሓት አባት መስራቾች እድሜያቸው እየገፋ ሲሄድ ይማራሉ የሚል ተስፋ ነበረኝ። ምክንያቱም እነሱም እንደሌሎቻችን ወደሚቀጥለው ዓለም ማለፍ ስላለባቸው ቢያንስ በዚህ እድሜያችን ኑዛዜ እንግባ ያለን ሀብት በልተን እንሞት ህዝብ በሰላም ይኖር የትግራይ ህዝብ የሚፈልገው ሰላም እንጂ ጦርነት አይደለም የሚሉ መስሎ ነበር። የሚያደርጉት ግን ተጻራሪውን ነው። የባህሪያቸው ሁለት ራሳቸው የፈጠሯቸውና የፈጸሟቸው መሰረታዊ ችግሮች እንዳስጨነቋቸው ያሳያል። አንድም ባለፉት 27 አመታት በንጹሃን ኢትዮጵያውያን ላይ የፈጸሙት ወንጀል ግድያም፣ እስራት፣ አፈናና የዘረፋ ወንጀሎች ሰነዶችና መረጃዎች ስለተሰበሰቡ በእነዚህ ወንጀሎች በኃላፊነት እንጠየቃለን የሚል ስጋትና ፍርሃት ይታያል። ሁለት ባለፉት 27 አመታት የፖለቲካ የበላይነቱን ይዘው አይን ያወጣ ሌብነት፣ ምዝበራና በዝቅተኛ ሲተመን 30 ቢሊዮን ዶላር ሰርቀው ከሀገር ያሸሹት ግለሰቦችና ቤተሰቦች ስም ዝርዝርና የት ቦታ እንደደበቁ ስለታወቀና የውጭ መንግስታት ገንዘቡን እንዲመለስ ለኢትዮጵያ መንግስት ድጋፍ እንደሚሰጡ መታወቁ ከፍተኛ ፍርሃትን ፈጠረባቸው።
ፖለቲከኞች ሳይሆኑ የበላይነትን የያዙት ወንጀለኞች ናቸው። በወንጀል የሚፈለጉ ወንጀል የሰሩና ምናልባትም ወደፊት ይፈለጋሉ የሚሉ ይሄ በፖለቲካ ፓርቲ ሽፋን የኔ ሐሳብ ተቀባይነት ከሌለው ኢትዮጵያ ትፈርሳለች የሚልን ነው ያየነው። የኔ ሐሳብ ተቀባይነት ካላገኘው የኢትዮጵያ እጣ ፈንታ እዛ ላይ ያበቃል የሚለው የፖለቲከኛ እንትን አይደለም፣ ኦፒኒየን አይደለም። ፖለቲከኛ እንደዚህ አይደለም፣ ቁማርተኛ ነው እንደዚህ የሚለው። በለውጡ ዋዜማ ሲመጣ ሶስት አይነት መንገድ ነው ያሉት። መጀመሪያ ለውጡን መከላከል፣ በኋላ መገዳደር፣ ፖሊሲ ከወጣ ደግሞ ማፍረስ አንቀበልም ማለት ነው። ይህም መንገድ ነው የተከተሉት። በአንጻሩ የኢትዮጵያ መንግስት ሶስት ነገር አደረገ። አንደኛ ራሱ መደመር የሚለው መጽሐፍ እነሱ ይህን በሚያደርጉበት ጊዜ መደመር እኮ የይቅርታ ሰንጠረዥ የያዘ መጽሐፍ ነው። ሁለተኛ መደመር የዶክተር አብይ መጽሐፍ የወደፊቱን እንመልከት፣ ወደኋላ ያስብን፣ አንታሰር የሚል አንድምታ አሉ። ሶሲዮሎጂስቶቹ ዲክቴተርሺፕ ኦፍ ሜመሪ የሚሉት ሜመሪ አንዳንዴ ወጥሮ ወደፊት እንዳትሄድ ያደርጋል። ይህንን የሻረ መጽሐፍ ነው ሲጀመር አቀራረባቸው። በየኮንፈረንሱ እንዳይቀሩ እነሱ ባይታወርነት እንዳይሰማቸው፣ ለምሳሌ እስከ ቅርብ ጊዜ ድረስ 4 ኪሎ ሁለቱ ቢሮዎቻቸው ክፍት ነበሩ። እስከ ቅርብ ጊዜ ድረስ ዲሲዥን ሜኪንግ ፕሮሴስ ወሳኝ የሆነ ነገር ላይ እንዲሳተፉ ተደርጎ ነበር። በሶስተኛ ደረጃ ልንገር፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የመንግስት አካላት ወይዘሮ ሙፋሪያትንም ጨምሮ መቀሌ እየተለቀሰ እኮ ተለምነዋል። ኢትዮጵያ ለሰላም ሁሌ ዘብ መቆም አለበት። እባክዎትን በኢትዮጵያ እናቶች ስም፣ በኢትዮጵያ ወላጅ እናቶች ስም እጠይቃለሁ። አንድ ሁኑልንና ልጆቻችን ሁላችሁም የኛ ልጆች ናችሁ፣ አንድ ሁኑና ሰላም አውሩ። እርስ በርሳችን በእብሪት በትዕቢት በንቀት አይን ላይን ለመታየት አንዳችን የአንዳችንን መጥፋት መንበርከክ፣ መኮሰስ፣ አንገት መድፋት በምትኩም ልቀን ሳይሆን በልጠን አሸንፈን ሳይሆን የበላይ ሆነን ለመታየት እንዴት እስከጀል ያዘው በለው ቁረጠው ፍለጠው የሚለውን ድምፅ ለመስማት እንዴት እስተቻለን? ኢትዮጵያ የሚለው ነገር እንደ ጠላት እያዩ የሄዱበት ሁኔታ ነው ያለው። እነሱ ብቻ ሲሆኑ በእነሱ ስር ያሉ ልሂቃንም ጭምር ይሄ ኢትዮጵያ የሚለው ነገር እንደ ጠላት እያዩ ህዝብ ነው እንግዲህ ኢትዮጵያን እስከሚገባኝ ድረስ እንጂ መንግስቱ ሌላ ነው። መንግስትን ለመቃወም ትችላለህ፣ መንግስቱ መጥፎ ሊሆን ይችላል። ኢትዮጵያ ግን አንድ አገር ነው። ይሄን የሚጠሉበትና በተለይ በተለያዩ ሁኔታዎች ይሄ የመገንጠል አመለካከት ያቀነቀኑበት ሁኔታ ነው ያለው። የመገንጠል የሚለው ነገር አሁን ጎልቶ ታይቷል። በ1968 ዓመት ነበር የትግራይ ሪፐብሊክን መስርታለን የሚል ፕሮግራም ለአጭር ጊዜም ተነስቶ የነበረው። ከዛ በኋላ ከስንት ልበል ከ40 ከምናምን ዓመት በኋላ ከ44 ዓመት በኋላ እንደገና ይሄ የመገንጠልና አንድ ሪፐብሊክ የመፍጠር ሁኔታ እያቀነቀኑ ነው። ከኢትዮጵያ ጋር ነው ሞታችንም ብልጽግናችንም የሚል ሀሳብ በህዝቡ ታምኖበት እኛም ለዚህ ነበር የታገል ነው። የትግራይ ፊቸር ከኢትዮጵያ ጋር ነው። ኢትዮጵያ ከለማች ካደገች ከበለጸገች ይበለጽጋል። ኢትዮጵያ ከጠፋችም ትግራይም እንደዚሁ ትጠፋለች ማለት ነው። መነጠል የሚለው አቅጣጫ ራሳቸውን ፕሮቴክት ለማድረግ የትግራይን ህዝብ ወስደው በስራቸው አስተዳድረው
ማንም ሰው እንዳይነካቸው ማንም ኃይል እንዳይነካቸው ለመሸሸግ የሚያደርጉት እንቅስቃሴ ነው ብዬ ነው። የትግራይ ህዝብ ከኢትዮጵያ ተነጥሎ ተገዛ ቢባል ቲፒኤልኤፍ ራሱ ለጊዜው ለውጥ ሊመስለው ይችላል። በጨረሻው ግን ውድቀቱ የሚረጋገጥበት ጊዜ ነው የሚሆነው። ወጋድ ደሚ ጦርቦ ብዬ ከና አከበር ባደን ጎደን ኦብደገተን ሂምቦነን ኦብሶበን ለመተገሩ ሰነ ኦብሶቡ ፊንታኒ እግራቸው አዲስ አበባን ከረገጠበት ከግንቦት 20 ጀምሮ እስከ ትናንትናው ውድቀታቸው ድረስ የጅምላ መቃብር ነው የሚወጣው። ምናልባት ሰው ከነ ህይወቱ የሚወጣባቸው እስር ቤቶች ማጨው መቀሌ፣ ሽሬ፣ አድግራት፣ ተምቤን ሰው የማይደርስባቸው ከከተማ የወጡ እስር ቤቶች፣ ጅምላ መቃብሮች ሁሉም ክልል ውስጥ ይገኛል። ከ1983 ተጀምረው የአዲሱ ህዝባዊና አገራዊ እንቅስቃሴ መነሻም ህወሓት ኢህአዴግ ስሙን ብቻ አሳምሮ አንድ ፌዴራላዊ ሁለት ዲሞክራሲያዊ ስርዓት ገንብተናል ብሎ እየለፈለፈ የብሪትና የንቀት አገዛዝ በሰፊው በማዋቀሩና ግፍ ካንገሸገሸው ህዝብ ጫንቃ ላይ ለማንሳት ባለመፈለጉ ነው። ጭቆና ተቃውሞን ይቀሰቅሳል፣ ጭቆናው ሲበዛም ተቃውሞው ይባባሳል እንዲሉ የህወሓት ኢህአዴግ መንግሥት ድሮም የህዝብን ድጋፍ በጦር መሳሪያ እያስገደደ የአንገት በላይ ሽታን ሲሰበስብ ቆየ እንጂ ሐሳቦቹንና ተግባሮቹን ለህዝብ እያቀረበ በፈቃደኝነት ተቀባይነትና ታማኝነት እያገኘ አልነበረም። የአገዛዙን ይዞታ ያናጋው የህዝቡን መብቶች መንፈጉ ብቻ ሳይሆን ዕለታዊ ኑሮውን የሚያቃውሱና የሚያከብዱ ተግባራቱ የበረከቱ መሄዳቸው ነው። ስግብግብነቱ ግን በየቦታው ያለውን ህዝብ በጉልበትና በፍጅት እስከ ማስወገድ ስላደረሰው ተንኮሎቹ ምንም ፍሬ እንዳያፈራግደውታል። በጋምቤላና በሲዳማ በኮንሶና በቤንሻንጉል ህዝቦች ላይ እልቂት ማካሄዱ በዓለም ደረጃ ተመዝግቧል። በአጠቃላይ ህወሓት ተነግረው የማያልቁ ጉዶችን የሠራና ያሰራጨ ድርጅት ነው። በታሪክ ላይ ተወዳዳሪ ይገኝለት እንደሆን ምንም ማረጋገጫ የለም። የህወሓት ስግብግብነት በአይነቱም በመጠኑም ልክ አልነበረውም። አንድ ትልቅ ተቃርኖ የማየው ህወሓት ወደ 1983 ወደ ስልጣን ወደ ምን ከዛ ጀምሮ ሲመጣ የሽግግር መንግስት ነበረ ለሁለት ዓመት። የብሔር ጭቆና እያለ ነው መጣው። የብሔር ጭቆና አለ፣ ያንን እናጠፋለን እናስወግዳለን በምን በብሔር ላይ የተመሰረተ በቋንቋና በብሔር ላይ የተመሰረተ ፌዴራሊዝም ነው ያወቀ። አሁን መጨረሻ ላይ ግን የብሔር ጭቆና ሳይሆን የብሔር ጭፍጨፋ ነው ያካሄደው። ጭቆና እናስወግዳለን ያለው ጭፍጨፋ ነው ያካሄደው። ትልቅ ተቃር ነው ማለት ነው። ሆኖ ማያቅ በነሱ ስፖንሰርነት በነሱ አመራር ሰጭነት። ሌላ እኔ የማይካድራው ምሰጠን ጥቆማ ምንድን ነው? ከዚህ በፊት አሁን ከሆነው ከማይካድራ ውጭ የተከሰቱ በተለይ ብሔርን መሰረት ያደረገ የአማራን ብሔር መሰረት ያደረገው ጭፍጨፋ የማን እንደሆነ እጁ ማን እንዳለበት በፊት ይባላል። ያው ከጀርባት ህወሓት አለ የሚባለው ያንንም ያረጋግጥ ይመስለኛል። ላለፉት 27 ዓመታት በኢትዮጵያ ገዢ ፓርቲ የህወሓት የበላይነት እንደነበረ ምስክርነቴን እሰጣለሁ። አሁን ላይ የያዙት ቀመር ከፌዴራል መንግሥት ጋር ጦር እንማዘዛለን ብለው በማስፈራራት በስልጣን ላይ ባሉበት ዘመንና አሁንም ቢሆን እየፈጸሙ ላሉት እኩይ ተግባር ተጠያቂነታቸውን ለማስቀረትና ዳግም ወደ ሥልጣን መንበር ለመምጣት በሁለተኛነት ደግሞ በህወሓት አመራሮች ዘንድ የኢትዮጵያን መከላከያ ሰራዊት እንደሚያሸንፉ እንዲሁም በኢትዮጵያ ፖለቲካና ሰራዊት ውስጥ ሲዘሩ በነበረው የመከፋፈል ሴራ በመጠቀም ፌዴራል መንግሥትን በቀላሉ ማስወገድ እንችላለን ብለው ማመናቸው ነው። ይሄ ያልበገርም ባይነት የህወሓቶች ቅዠት ታዲያ በአጭር ጊዜ ውስጥ በኖ ሊጠፋ ችሏል። በዚህ ወቅት የህወሓት አመራሮች እውነተኛ ገጽታ ገሃድ የወጣ ሲሆን በሰሜን ዕዝ መከላከያ ሰራዊት ላይ የፈጸሙትን ጭፍጨፋ በአንጋፋ ቃል አቀባያቸው አማካኝነት በአደባባይ ገልጸዋል። ወንጀለኛው የህወሓት ቡድን እንደ ማይካድራ ባሉ አካባቢዎች በሰላማዊ ዜጎች ላይ ሳይቀር የዘር ጭፍጨፋ ፈጽሟል። ይህም በአምነስቲ ኢንተርናሽናል ሳይቀር ተዘግቧል። ሲጠቃለል ህወሓት አረመኔና አደገኛ የወንጀል ተቋም ነው። ክሪሚናል ኦርጋናይዜሽን ናቸው። ለወንጀል የተፈጠሩ፣ ወንጀል የሰሩ፣ በወንጀል የኖሩ፣ ለኢትዮጵያ ምንም ደንታ የሌላቸው
አድርጌ ነው እንደማያቸውና እነዚህ ሰዎች አምሳያ የላቸውም። ወያኔ ሽብርተኛ ነው በጠቅላላ በሽብር ደረጃ የሚከሰስና የሚያዝ ድርጅት ነው። ወንጀለኛ ነው ወያኔ ሀገር በመክዳት ወንጀለኛ ነው፣ ካሃዲ ነው፣ ሀገርን ይክዳል። ቋንቋውን ልዩነት ብቻ በመጠቀም ብቻ ሳይሆን ታሪኩን ሪራይት በማድረግ ጥላሸት በመቀባት የባለም ታሪክ የሌለ ህዝባቸው እንዲከፋፈል ፖሊሲ ቀርጸው ልዩነትን ተቋማዊ የሚያደርጉ ልዩነትን የሚሰብኩ ጥላቻን የሚሰብኩ የጥላቻ ሐውልት የሚያቆሙ የገዛ ሀገራቸውን የሚዘርፉ የገዛ ሀገራቸውን ለመጥራት እንኳን የሚጠየፉ ምንም አይነት ደግነት በኢትዮጵያ ታሪክ ደግነት አለ አንድ መሆን አልነበረብንም የሚሉ እነዚህ በኢትዮጵያ ታሪክ አምሳያ ብቻ ሳይሆን በዓለም ታሪክ እንደነዚህ አይነት ሰዎች የለም። የገዛ ሀገራቸውን የሚዘርፉ የገዛ ሀገራቸውን ለመጥራት እንኳን የሚጠየፉ ምንም አይነት ደግነት በኢትዮጵያ ታሪክ ደግነት አለ አንድ መሆን አልነበረብንም የሚሉ እነዚህ በኢትዮጵያ ታሪክ አምሳያ ብቻ ሳይሆን በዓለም ታሪክ እንደነዚህ አይነት ሰዎች የለም። መንግስቱ ኃይለማርያም የቱንም ያክል ብትወቅሰው የምታመሰግነው ግን ሰብስቦ ነው የሰጠህ ሀገሩ በትኖ አልሰጠህም። ከፖለቲካ በላይ ነው ሀገር፣ ከድርጅት በላይ ነው፣ ከምርጫ በላይ ነው፣ ከምንም ነገር በላይ ነው። ሁሉን ነገር ማድረግ የምንችለው ሀገር ሲኖር ነው። ሀገር ማስቀጠል ግን የግድ ነው። ሀገር ለማስቀጠል ኖ ኮምፕሮማይዝ፣ ወደ ግራም ወደ ቀኝም ማየት የለብንም። ሀሳብ አትቀበል፣ ምክንያቱም ሀሳብ የምትሰጥበት ቦታ ላይ አልቋል። አንድና አንድ ሀገሩን ማስቀጠል መቻል ያለብህ። እየተጎተተ የሚሞተው ህዝብ በ15 ዓመቱና በ14 ዓመቱ ድንጋይ እያስወረወሩ የሚገሉት ወጣት እየተሰደደ የሚሄደው ንብረቱ እየተቃጠለ የሆነ ህዝብ ነው ማየት ያለብህ እንጂ የእነሱን የፖለቲካ ጩኸት አይደለም ማየት ያለብህ። ህወሓት የፌዴራል መንግስቱን መቆጣጠር ከተሳነው ወዲህ ከትግራይ በስተቀር በሁሉም ክልላዊ መንግስታት ብሔር ተኮር ግጭቶች በእጅጉ እየተበራከቱ መጡ። ሚሊዮኖች ከቤት ንብረታቸው ተፈናቅለው ተሰደዱ። በመቶዎች የሚቆጠሩ በደቡብ ይኖሩ የነበሩ አማሮችና ክርስቲያኖች ተገደሉ። ቤቶች፣ አብያተ ክርስቲያናትና የንግድ ተቋማትም ተቃጠሉ። የኦሮሞ ዝነኛ ድምፃዊ የነበረው ሀጫሉ ሁንዴሳም ተገደለ። እኒህን ግጭቶች አብዛኞቹን የጠነሰሱትና የገንዘብ ድጋፍ ያደረጉት ደግሞ ከአብይ ወደ ሥልጣን መምጣት ጋር ተያይዞ ሥልጣናቸውን ያጡት ቡድኖች ሲሆኑ የለውጥ ሂደቱን ለማደናቀፍና አገሪቱን እነሱ ካልመሯት በስተቀረ ማስተዳደር እንዳይቻል የተቻላቸውን ሁሉ እያደረጉ ነው። ለዚህም ፖለቲካውን ተቆጣጥረው በነበረበት 3 አስርት ዓመታት ያከማቹትን ከፍተኛ የገንዘብ ጡንቻም እንደዚሁም የዘረጉትን የደህንነት መዋቅር ተጠቅመዋል። ባለፉት 2 ዓመት ተኩል ዋና ዋና የሚባሉ የሰው ሕይወት የቀጠፉ ንብረት ያወደሙ የመንግሥትን ትኩረት የሳቡ 113 ግጭቶች ነበሩ። ምን ማለት ነው? በእያንዳንዱ ሳምንት የጦርነት ድግስ ነበር። የመንግሥት ሥራ እዚህ ማልቀስ መቅበር፣ እዚህ ማልቀስ መቅበር፣ ከአንደኛው ለቅሶ ሳይነሳ ወደ ሌላው ለቅሶ መሄድ ነበር። ለውጥ ለማምጣት የሚያስችል ሥራ እንዳይሠራ በተቀናጀ መንገድ በውስጥ ያለውን ኃይል በመጠቀም በየቦታው ሽብር ይፈጠር ነበር። በከፍተኛ ደረጃ ሕዝቡን አባሉት። አሰራሩ ግን ተራ አልነበረም። ፋይናንስ አለ፣ ስልጠና አለ፣ ስምሪት አለ፣ ደግሞ ሚዲያ አለ። የበለጠ እልቂት፣ የበለጠ ችግር እንዲፈጠርና ቶሎ እንዳይረጋጋ የብሔር ግጭት፣ የሃይማኖት ግጭት ለማድረግ ከፍተኛ ስራ ሰርተዋል። ጠቅላላ የኢትዮጵያ ህዝብ በኢተገማች ስሜት ውስጥ እንዲቆይ ያደረጉት ወጥቶ መግባት ማያስተማምን፣ ቤተሰብ በሰላም ማደሩ ማያስተማምን፣ በስጋት የተሞላ ሀገር እንዲሆን መንግስት በለውጥ ቅልበሳ በየሳምንት በሚፈጠሩ አጀንዳዎች እንዲወጠር እንዲያዝ አደረጉ። ለውጡ ምንም ወደፊት መጓዝ እንዳይችል ሀገር መፍረስ የለባትም። እኔ ስልጣን ከያዝኩ ከተመቸኝ ትኑር ኢትዮጵያ፣ ካልተመቸኝ የራሷ ጉዳይ እያል ንግግር ትርጉም የለውም። ለድርድር የማይቀርበው ጉዳይ የሀገር ሉዓላዊነትና ህልውና ጉዳይ ነው። በዚህ አልደራደርም፣ በሌላ ጉዳይ እንነጋገር ደግሞ አይልም። ኢትዮጵያ አትፈርስም። ኢትዮጵያ ደግሞ እንዳትፈርስ
እንደ ባምቡ ምዘራው ዘር ዛሬ የሚያሰድብ የሚያስወቅስ ሊሆን ይችላል። አይ ኖ ግዜውን ጠብቆ እንደሚፈላ እንኳን ኢትዮጵያን አንድ ለማድረግ ቀርቶ ኢትዮጵያን ለማፈራረስም የነበረው ሳቤ እኮ 20 ዓመት ጊዜ ወስዷል። አሁንም ምዘራው ዘር ግዜውን ጠብቆ መልሶ